በቴሌኮም ዘርፍ 130 ዓመታትን በማገልገል ያሳለፈው ኢትዮ ቴሌኮም ከዘመኑ ጋር የቴክኖሎጂ ውጤቶቹን እያዘመነ ግንባር ቀደም ሀገራዊ ተቋም ሆኖ እየቀጠለ ይገኛል አዳዲስ ቴክኖሎጂዎችን ወደ ሀገር ውስጥ በማስገባት የሰው ኃይሉን በማሰልጠንና አሰራሩን በማዘመን ደህንነቱ የተጠበቀና አስተማማኝ የመረጃ ዝውውር እንዲኖር እያደረገም ይገኛል ኢትዮ ቴሌኮም ከታጠቃቸው ቴክኖሎጂዎች አኳያ ስናይ በመጀመሪያ ከምርጫው ራሱ እንጀምራለን ማለት ነው ሁሉ ስንጨም አንድ ቴክኖሎጂ ስንመርጥ መረጣ ሂደታችን ላይ ቴክኖሎጂዎቹ ምን ያህል ጠንካራ ቴክኖሎጂዎች ናቸው ሌላው አገር ላይ ወይ ደሞ ሌላ ኦፕሬተር ላይ ኦር ደሞ ሌላ ኢኮሲስተም ላይ በደም መስራታቸውን አረጋግጠን ነው ምንመርጠው ማለት ነው ኢትዮ ቴሌኮም ያው አዳዲስ ቴክኖሎጂዎችን የማምጣት ለህብረሰቡ የማስተዋወቅ እንደዚሁም ደግሞ ራሱ እንደዚህ በተለይ ከሳይበር መከላከል ጋር በተያያዘ የራሳቸውን ኢንፍራስትራክቸር የሚጠብቅ ወይም እንደ ሰርት አይነት ካምፓኒ ሰርት አይነት ነገር አላቸው እንደዚሁም ደግሞ ኔትወርካቸውን የሚቆጣጠሩበት ኔትወርክ ኦፕሬሽን ሴንተር አላቸው በጣም አሪፍ የሚባል በሰው ኃይል አንጻር በምንመለከትበት ጊዜ ሰው ኃይሉን ያሉትን ቴክኒካል ሰዎች ብቁ ማድረግ ኢንተርናሽናል ለሙያው አስፈላጊ የሆኑትን አስገዳጅ የሆኑትን ሰርቲፋይድ እንዲሆኑ በማድረግ ሂደት ላይ ለሌሎች ምሳሌ በሚሆን አይነት መልኩ እየሰራበት ያለበት ሂደት አለን ኢትዮ ቴሌኮም በመላው ኢትዮጵያ ከ78 ሚሊዮን በላይ የቴሌኮም አገልግሎት ተጠቃሚ ደንበኞች ሲኖሩት ከ45 ሚሊዮን በላይ የቴሌብር ተጠቃሚዎች ደግሞ አሉት ከፍተኛ የመረጃ ፍሰት ያለባቸው እነዚህ ዘርፎች የሚፈልጉትን የመረጃ እቋት ለማሟላት ና ደህንነታቸውን የተጠበቀ ለማድረግም አስተማማኝ የቴክኖሎጂ ውጤቶችን እየተጠቀመ ይገኛል ብዙ ሚሊዮን ዶላሮችን ኢንቨስት አድርገን የተለያዩ ፋይሮን ላይ እንዲሁም ኢንትሩን ዲቴክሽን ፕሪቨንሽን ምንለው አለ ዲቴክሽን ፕሪቨንሽን ምንለው ለምሳሌ አታከሩ ወይም ደግሞ አታክ ሊያደረግ ወይ መረጃ ሊሰርቅ የሚመጣን አካል መለየት እና ደግሞ ያንን ደግሞ መከላከል የሚያስችሉ ቴክኖሎጂዎችን የታጠቅንበት ሁኔታ አለ ታጠቃቸውን ሶፍትዌሮችን በምንመለከትበት ጊዜ ደግሞ በጣም አለም ላይ ተወዳዳሪ የሚባሉ ወይም ደግሞ ሌተስት አብዴት የሆኑ ሶፍትዌሮችን እየተጠቀሙበት ያለው ሂደት አለ ከአሰራር ስርዓት አንጻር በጋራ አብረን የምንሰራቸው ስራዎች አሉ በአለም አቀፍ ደረጃ ከፍተኛ ተቀባይነት ያላቸውን የቴክኖሎጂ ውጤቶች ወደ ሀገር ውስጥ በማስገባት ቀዳሚ የሆነው ኢትዮ ቴሌኮም ጥብቅ የሆነ የመረጃ ደህንነት ክፍል አለው ማንኛውም መረጃ ወደ ኢትዮ ቴሌኮም የመረጃ ቋት ከገባ በኋላ አስፈላጊውን ክትትል በማድረግም ያለምንም ጥቃት ተፈላጊውን አገልግሎት ማቅረብ እንዲችል ያደርጋል ሲስተሞቻችን ላይ የሚመጡትን ኤኒ ሰኪሪቲ ነክ ኢቨንቶችን ኮሌክት እናደርጋለን ማለት ነው ለምሳሌ ከየት ነው እየተሞከረ ያለው ትክክለኛ ትራንዛክሽን ነው ወይ የሚመጣው እያንዳንዱን የምናስቀምጣቸውን ዳታዎች እንዲሁም ደግሞ ዳታው ከአንደኛው ሶርስ ወደ የሚፈለግበት መዳረሻ እስኪደርስ ስድረስ ደግሞ እንክሪፕት መደረግ አለበት ቢኮዝ ዳታው ቅድም በነገርኩሽ ኤግዛምፕል ከኔ ኢሜል ወደ አንቺ ኢሜል ሲሄድ መሀል ላይ ብዙ ኔትወርኮች አሉ ማለት ነው ስለዚህ በዛ በሚሄድበት በሚጓዝበት መሀል ላይ እንክሪፕት መደረግ አለበት ማለት ነው የትሬት ኢንቴሊጀንሶችን ዳታዎችን የስጋት መረጃዎችን ከእኛም ጋር አብረን የምንሰራበት ሂደት ስላለ አሁን ላይ ባለው ሂደት ውስጥ በምንመለከትበት ጊዜ ቴሌኮም ዘርፉ ወይም ደግሞ ኢትዮ ቴሌኮም እያደረገ ያለው ሚና በቴክኖሎጂም በሰው ኃይልም በአሰራር ስርአትም በጣም አሪፍ የሆነ ለሌሎች ተሞክሮ መሆን የሚችል ሂደት ላይ ነው ያለው ምንም እንኳን ተቋሙ ጥቃትን እና ቁጥጥር ረገድ በርካታ ስራዎችን እየሰራ ቢሆኑም የደንበኞች የግል መረጃ አያያዝ ጥቃትን ለመከላከል ወሳኝ ሚና ስላለው ደንበኞች የመረጃ አያያዝ መንገዳቸውን እንዲያስተካክሉ አንስተዋል ማንኛውም የግል መረጃ በተለይ ፓስወርድ እና የመሳሰሉትን ለማንኛውም ኢቨን ኢትዮ ቴሌኮም ነኝ ብሎ እንኳን ቢጠይቅ አይሰጥም ያ ማለት የግል ነው ማለት ነው ፓስወርዴ የኔ ቤት ቁልፍ ቤት ቁልፍ ነው እንጂ ለሌላ ሰው ብሰጠው ወይ ለአንድ አጭበርባሪ ብሰጠው ማታ ላይ ሄዶ ከፍቶ ይሰርቃል እንደማለት ነው ስለዚህ መስጠት የለብኝም ስለዚህ የግል መረጃችንን ለማንኛውም በተለይ አጠራጣሪ ናቸው ተብለው ለሚታሰቡ ጠያቂዎች ጠቅላላ መስጠት የለብንም ስለዚህ ሁሉ ጊዜም የግል መረጃችንን ይዘን መጠበቅ አለብን ደንበኞች ይህንን ቢጠነቀቁ እላለሁ